ሰላም እንዴናችሁ ዲቻኔል ሰዎች ነው አይኔ ከአዲስ አበባ ዩኒቨርሲቲ ዛሬ ደግሞ የ46ኛው ጥያቄ ጀምረን እስከ ቻልነው ድረስ ያሉትን ጥያቄዎች እንሰራለን። የ2006 ዓመተ ምህረት የስኮላስቲክ አፕቲቲዩድ ቴስት ኤንትራንስ ኤግዛም ጥያቄዎች ከኳንቲቴቲቭ ኳሊቴቲቭ ሳይሆን ከኳንቲቴቲቭ ሪዝኒንግ ላይ የመጡ ጥያቄዎችን እየሰራን ያሉት እስካሁን እስከ አንደኛው ጀምሮ እስከ 45ኛው ድረስ ያሉትን ጥያቄዎች ያላያችሁ ተማሪዎች ካላችሁ እነኛ እንድታው ሪኮመንድ አደርጋችኋለሁ። ዛሬ ከ46 ጀምረን ያሉትን ጥያቄዎች እንሰራለን ማለት ነው። 46ኛው ጥያቄ እንደሚለን if x and y are prime number greater than 2 which one of the following is must be true? X plus 1 is even, x y is odd, x square minus y square is even, a 1 and 2, b 2 and 3 only, c 1 and 3, d 1 2 and 3 ይላል። ትክክል የሆነው የትኛው ነው የሚለን x እና y ፕራይም ነምበር ናቸው። ፕራይም ነምበር ሆኖ ከሁለት ይበልጣሉ ተብለናል። ስለዚህ ትሩ የሆነ የትኛው ነው የሚለን ይህን ጥያቄ ለመስራት ከሁለት የሚበልጡ ፕራይም ነምበሮች ሁሉ ጊዜ ምንድናቸው? ኦድ ናቸው። ሁለት the only even prime number is 2 ፕራይም ነምበር ማለት ለአንድና ለራሱ ተካፋይ የሆነ ቁጥር ማለት ነው። ስለዚህ ፕራይም ነምበሮች አብዛኛውን ጊዜ ምንድናቸው? ኦድ ናቸው ማለት ነው። ሁለት ብቻ ነው ይሄን ሳቲስፋይ የምናደርገው። if they are even they would not be just divisible by 1 and itself but also by 2 which would make not prime number ማለት ነው። even number ከሆኑ እና ከሁለት የተለዩ ከሆኑ ለአንድና ለራሳቸው ብቻ አይደለም ተካፋይ መሆን አትሊስት ለሌላ ለሁለት ቁጥር ተካፋይ ይሆናሉ። ስለዚህ ፕራይም ነምበር መሆን አይችሉም ምክንያቱም ህግ ኮንዲሽን ስለማያሟሉ። ስለዚህ an even number can be characterized by 2k where k is an integer ማለት ነው። ለምሳሌ k ማለት ማንኛውም ኢንቲጀር ነምበር ቢሆን ያን በጀነራላይዝድ ፎርሙላ ጻፉ ስንባል የፓተርን ነው ወይም የሲኩዌንሱን ፓተርን ጻፉ ስንባል 2k ብለን ነው። የኢቨን ነምበር ከሆነ ለምሳሌ ኢቨን ነምበሮች የሚቀጥሉት ለኢንቲጀር 0 1 2 እያልን የሚሄዱት የሆነ ኢንቲጀር አለን። ወደኋላ ደግሞ 0 ኔጌቲቭ 1 ኔጌቲቭ እያለ የሚቀጥለው ማለት ነው። እነኛም በሁለት ስናብዛቸው የምናገኘው ኢቨን ነምበር ነው፣ ኢቨን ኢንቲጀር እናገኛለን። ግን በሁለት አብዝተን 2k + 1 ስናደርገው ደግሞ የምናገኘው ኦድ ነው። ይሄ የኦድ እና የኢቨን ነምበር ሲኩዌንሱ ወይም ፓተርናቸው ጀነራል ተርሙ ነው። ስለዚህ an is equal to 2k ከሆነ እንትን ነው ማለት ነው፣ ኢቨን ነው። an is equal to 2k + 1 ከሆነ ደግሞ ኦድ እናገኛለን። ለምሳሌ አንድን ሰብስቲቱት በምናደርግበት ጊዜ 2 times 1 ስናደርግ 2 ምንድነው? ይቺ ኢቨን ነምበር ላይ 2 ላይ ደግሞ 1 ስንደምርባት 3 ይሆናል። ስለዚህ ኦድ እናገኛለን። እንደዛ ያላችሁ ጀነራል ፓተርናቸው ይሄ ነው። ይሄን ፓተርን ተጠቅመን ነው ይሄንን ፎርሙላ ፕሩፍ ማድረግ የምንችለው። ስለዚህ let x equal to 2k + 1 and y equal to 2m + 1 ይሄ ማለት ምን ማለት ነው? ሁለቱም እዚህ ጋር ያሉት ምንድናቸው? ፕራይም ነምበር የሆናቸው እና ከሁለት ይበልጣሉ። ስለዚህ x እና y ምንድናቸው ማለት ነው? ኦድ ናቸው። ስለዚህ በዚህ ለx 2k + 1 ለy 2m + 1 ብለን ጀነራተር ማውጣት እንችላለን። እዚህ ጋር ሁለቱን እንደምራቸዋለን። ለa ላይ ያሉት ስንደምራቸው 2k + 2m + 2 ሲሆን 4k + እዚህ ጋር ኮመን ተርም 4k + 2 ይሆናል። እዚህ ጋር ኮመን ተርም ስናወጣ እዚህ ጋር ምን እናገኛለን? ኦድ ነው። እዚህ ጋር አይደል k + m + ይሄኛው ምንም አይነት ቁጥር ይሁን በሁለት እናበዛው እዚህ ጋር 2k ነው ሪፕሬዘንት ያደርግልን። ስለዚህ እዚህ ጋር ምንድነው ይሄን ቁጥሩ መልቲፕል ኦፍ 2 ስለሆነ ኢቨን ነው ማለት ነው። ስለዚህ የመጀመሪያው ኢቨን ነው የሚለው የመጀመሪያው x + y is even የሚለውን ይሄው ፕሩፍ አድርገን ትሩ ነው። x yንም ስናበዛ እዚህ ጋር ይችን በዚች እናበዛለን። ስናበዛቸው ምን እናገኛለን? 2k + 1 times 2m + 1 4km + 2m + 2k + 1 እናገኛለን። ይሄን ሲምፕሊፋይ ስናደርገው 2 into 2km + m + k + 1 እናገኛለን። ስለዚህ ይችኛዋ ይሄኛውን ፕሮፐርቲ ሳቲስፋይ ያደርግልናል ማለት ነው። ስለዚህ ምንድነው እዚህ ጋር የምናገኘው ኦድ ነው ማለት ነው። ኦድ አልተርኔቲቭ 2 ላይ ያለው ትክክል ነው ማለት ነው። ከዛ መጨረሻ ላይ ሶልቭ የምናደርገው ለቼክ የምናደርገው ለኦልተርኔቲቭ ሲ ላይ ያለው x square minus y square የሚለው ነው። ቀጥታ ይሄን ታከታችሁ ስታቃሉት የምታገኙት ምንድነው 4 into k minus 2m ነው። እዚህ ጋር 4 ነው፣ እዚህ ጋር 4 ነው ብታበዙት ኢቭን ነምበር ነው የምታገኙት። ስለዚህ ሁሉም ኦልተርኔቲቮች ትሩ ስለሆኑ መልሳችን ዲ ይሆናል ማለት ነው። እንደዚህ አይነት ጥያቄዎችን ስትሰሩ መጀመሪያ ቼክ የምታደርጉት ምንድነው ጀነራተር ምን ታወጣላችሁ። ከዛ ሲምፕሊፋይ አድርጋችሁ በቀላሉ ዲሳይድ ማድረግ ትችላላችሁ ማለት ነው። ወደሚቀጥለው ጥያቄ እንሂድ። 47ኛው ጥያቄ ምንድነው የሚለው on a test containing 60 question as they have answered 75 of the first 14 question correctly what percent of other theory question does she need to
answer correctly for her grade on the entire examination be 80% ነው። 60 ጥያቄዎች አሉ። 75%ቱን መልሳለች ከመጀመሪያ 40ዎቹ ውስጥ። የሚቀጥሉት 20 ጥያቄዎች ይቀራሉ። ከነሱ ውስጥ ስንት ጥያቄ ስንት ብመልስ ነው 80%ቱን መመለስ የምትችለው? what percent ነው የሚለው እዚህ ጋር። ይሄን ጥያቄ ቶታል 60 ጥያቄ ተሰጡት 75% ኦፍ 40 ጥያቄዎቹ መልሳቸዋለሁ። ስለዚህ ግሬዷ 80% ነው። ለማንጣት ነው ሚኒመም የተባለው የተጠየቀው what percent ኦፍ 20 እዚህ ጋር 75% ኦፍ 40ዎቹ የተመለሰችው። ስለዚህ ሶሉሽኑን ስንመልስ 75% ኦፍ 40 ሲደመር x% ኦፍ 20 ኢኳልስ ቱ 80% ኦፍ 60 ነው ማለት ነው። ከ40 ውስጥ 75%ቱ መለሰች። ከ20 ውስጥ ግን ስንት ፐርሰንት እንደምትመልስ አይታወቅም። ግን ሁለቱ የምትመልሳቸው ፐርሰንቶች 80% ናቸው ስለተባለ ከx% መፈለግ ነው። ስለዚህ 75% ኦፍ 40 ለዚህ ሲምፕሊፋይ ማለት ይችላልላችሁ። 75% ኦፍ 40 ማለት ምን ማለት ነው? 40 100% ከሆነ 75%ቱ ስንት ይሆናል ብላችሁ ማካፈል ነው። x% ኦፍ 20 ከሆነ ደግሞ 20 100% ከሆነ x%ቱ ስንት ይሆናል? ልክ እንዳያላችሁ ይችል x ሪአሬንጅ ምናምን አድርጋችሁ ሲምፕሊፋይ ስታደርጉት የምታገኙት x ቫልዩ መጨረሻ ላይ 90% ይሆናል። ቪዲዮውን ፖዝ ያደርጋችሁ ጀስት ማየት ትችላላችሁ። በጣም ፈጥነባችሁ ከሆነ ምክንያቱም ፈጠን የምለው በጣም ጎበዝ ተማሪዎች አሉ። በጣም ፈጥነው እንዲሰራላቸው የሚፈልጉ ቀስ እያሉ የሚሰራላቸው ተማሪዎች አሉ። ያው መካከለኛ የሆነ ቪዲዮ ለመስራት ስለምሞክር ነው። አለመቻችሁ ነገር ካለ ተሰራ ኮሜንት ላይ ጻፉ። ለማንኛውም ይሄን ጥያቄ በዚህ መንገድ ሶልቭ ማድረግ ትችላላችሁ። ወደሚቀጥለው ጥያቄ ነኝ። 48ኛው ጥያቄ ምን እንደሚለው if an airplane start at point R and travel 14 mile directly to north then 48 mile directly to east to what is the straight line distance from T to R? አሁን ይሄ ምንድነው? የፊዚክስ ጥያቄ ነው። አንዳንድ ጊዜ የምትጠይቋቸው ወርድ ፕሮብሌም ጥያቄዎች ፊዚክስ ፓርት ምናምን ሆኑት ማለት ነው። እንደ ጥያቄዎች ሊይዙ ይችላሉ ማለት ወርድ ፕሮብሌም ጥያቄ ሆነው ከፊዚክስ ላይ ሊመጡ ይችላሉ። ፊዚክስ ላይ አትሊስት ዲስታንስ እና ዲስፕሌስመንት ቬሎሲቲ ምናምን እንዴት እንደሚሰራ ማወቅ አለባችሁ ብዙ ጊዜ ስለሚጠየቁ ማለት ነው። ሶሻል ሳይንስ ተማሪዎች ሆናችሁ ግራ እንዳይገባችሁ ማለት ነው። ግራ ይገባችሁ ምክንያቱም ከሰባተኛ ክፍል ጀምራችሁ ፊዚክስ ቢያንስ ስለተማራችሁ ማለት ነው። እስከ 10ኛ ክፍል ስለተማራችሁ እነኚህን ጥያቄዎች በቀላሉ ፊክስ ማድረግ ትችላላችሁ። ስለዚህ ጥያቄው እዚህ ጋር ነው ዲስፕሌስመንት ዲስታንስ ኤንድ ዲስፕሌስመንት ጋር ስትሄዱ ዲስታንስ ማለት ቶታል ትራቭል ዲስታንስ ነው። አጠቃላይ የሆነ ቦዲ ትራቭል ያደረገው። ዲስፕሌስመንት ማለት ግን the shortest cut distance from the starting point or stationary point ማለት ነው። shortest cut distance ያቺ ስትሬት ላይን ዲስታንስ ማለት ያቺን ዲስፕሌስመንት ሆነ ፈልጉ ተባላችሁ። ይሄንን ግራፊካሊ ሪፕሬዘንት ስናደርገው ወደ ላይ 14 ማይል ሄደ፣ ወደ 48 ማይል ሄደ። ግን እቺን ስትሬት ላይን ዲስታንስ ሪዛልታንቷን ፈልጉ የተባላችሁ the two distance are different direction አላችሁ are making right angle triangle which hypotenuse will be the resultant ይሆናል። ስለዚህ በቀላሉ ፓይታጎሪያንስ ቴዎረም ተጠቅማችሁ ሶልቭ ማድረግ ትችላላችሁ። 50 ይመጣላችኋል ይሄን ሶልቭ በምታደርጉበት ሰዓት። ስለዚህ መልሳችን ሲ ይሆናል ማለት ነው። በቀላሉ በዚህ ሜተድ ሶልቭ ማድረግ ትችላላችሁ። መልሳችን ሲ ነው ማለት ነው 50። ስለዚህ ዲስፕሌስመንትን እንደዛ አድርጋችሁ መስራት ትችላላችሁ። the shortest cut distance ማለት ከዚህ ፖይንት እስከዚህ ፖይንት ሄደ አይሮፕላኑ። ግን አጠቃላይ ዲስታንሱን ደምሩ ብትባሉ በዚህ ጋር 14 ሄዷል፣ በዚህ ጋር 48 አጠቃላይ ትደምሩታላችሁ። ግን ሾርተስቱ ዲስታንስ ቤት ጋር ቢሄድ ነበር እዚህ ጋር የሚቀርቡ ስንል በዚህ ጋር ስትሬት ሲሄድ እቺን ዲስታንስ ነው የተጠየቅነው። በዚህ ሜተድ ሶልቭ ማድረግ ትችላላችሁ ማለት ነው። 49ኛው ጥያቄ ስንመለከት a circular region has a circumference c centimeter and area k square centimeter if c is equal to 3k what is the radius of the circle in a centimeter ይላል። እዚህ ጋር ጊቭን አለ ተሰጡን ተጠቅሞች ጋር መስራት እንችላለን። ምንድነው የሚለው circumference ሴንቲሜትር ተሰጥቷል። 3 pi k ማለት ነው 2 pi r equals to centimeter ማለት ነው 2 pi r equals centimeter። አሁን circumference of the circle ጂኦሜትሪ ላይ የምትጠይቋቸው አብዛኞቹ ጥያቄዎች ስለ ሰርክል፣ ስለ ትራያንግል፣ ስለ ሬክታንግል አንድ ጊዜ የምትጠይቃላችሁ ስለ ኤሪያ ምናምን እና ፔሪሜትር ጋር ያያሉ እንደዛ የምትጠይቋችሁና ሁለቱን አካታችሁ ቀስ ብላችሁ የምትሰሯቸው ጥያቄዎች ናቸው። ስለዚህ ሰርከምፈረንስ ኦፍ ዘ ሰርክል ማለት 2 ፓይ አር ነው የምናውቀውኛ ፎርሙላው ፕሩፍ ተደርጎ የተገኘው ፎርሙላ 2 ፓይ አር ነው ሰርከምፈረንስ ኦፍ ዘ ሰርክል። ይሄን ፕሩፍ ለማድረግ ኢንተግሬሽን ምናምን ተጠቅማችሁ ፕሩፍ ማድረግ ይችላልላችሁ። ማወቅ ከፈለጋችሁ የዘን ፎርሙላ እንዴት ፕሩፍ እንደሚደረግ ለዩኒቨርሲቲ ተማሪዎች ዩኒቨርሲቲ ተማሪዎች ፊዚክስ ለምትማሩ ተማሪዎች ማለት ነው እንደሚጠቅማቸዋል።
ለዩኒቨርሲቲ ፈርስት ይር ፕሪ-ኢንጂነሪንግ ኮርስ ላይ የምትማሩ ስታቲክስ ኮርስ ላይ ያለ ቻፕተር 5 ላይ ስትማሩ እዛ ላይ ፕሩፍ ተደርገዋል። የኤሪያ የሬክታንግል ኤሪያ ማንኛውም ጂኦሜትሪክ ፊገር ኤሪያ እንዴት አድርገን ፕሩፍ እንደሚደረጉ እዛ ላይ ያሉ እነኛ ማየት ትችላላችሁ ማለት ነው በዛ አጋጣሚ። ስለዚህ የሰርክል ሰርከምፈረንስ 2 ፓይ አር 3 ሴንቲሜትር ነው። 2 ፓይ አር 3 ኬ ተሰጥቶናል ማለት ነው። ኤሪያውን ደግሞ ኬ ተብለናል። ኤሪያችን ስንት ነው ማለት ነው? 2 ፓይ አር ኦቨር ከዚህ ጋር በደው ኬ ማግኘት እንችላለን። 2 ፓይ አር ኦቨር 3 ይሆናል። ኤሪያ ደግሞ ኬ ስኩዌር ስለተባለ ኬ ሴንቲሜትር ስኩዌር ስለተባለ ኬ ማለት ደግሞ ይሄ ነው። ስለዚህ ሁለቱ ኬ ሴንቲሜትር ስኩዌር ኢኳልስ ቱ ፓይ አር ስኩዌር ነው። ኬ ኢኳልስ ቱ ፓይ አር ስኩዌር ይሆናል። ከዚህ ጋር ራዲየስ ማግኘት እንችላለን። 2 ፓይ አር ኦቨር 3 ማለት ነው። እዚህ ጋር ፓይ ራዲየስን ደግሞ ከዚህ ጋር ማምጣት እንችላለን። ቀጥታ ሰብስቲቱት ስታደርጓቸው 2 ፓይ አር እዚህ ጋር ፓይ አር ስኩዌር ጊቭን ነው። እቺ ነው 2 ፓይ አር ኦቨር 3 ማለት ኬ ነች። እዚህ ጋር ራዲየስ አለን። እዚህ ጋር ፓይ አር ስኩዌር አለ። እዛ ሰብስቲቱት አድርጋችሁ ስታቃሉት ለአር አንደኛው አር በአንደኛው አር ፓይ በፓይ ይጣፋና አር 2 ኦቨር 3 ታገኛላችሁ ማለት ነው። ስለዚህ መልሳችን ኤ ይሆናል ማለት ነው። ቀስ ብላችሁ ማየት ትችላላችሁ አሰራሩ ካልገባችሁ። 50ኛውን ጥያቄ እና ለዛሬው ደግሞ ቱቶሪያል የመጨረሻውን ጥያቄ እንመለከተው። እንደውም ይሄኛውን ጥያቄ በኔክስት ቪዲዮ ላይ እንሰራዋለን። በአንድ ፋሚሊ ውስጥ አንድ ማዘር ኤርን ታደርጋለች። ከአባቱ የሚያወጣውን ወጪ ግማሽ ታወጣለች። የሚቀሩት ቤተሰቦች ደግሞ ምንድን ነው የሚለን? in a family the mother is earning half of the father and double the remaining member which are also for a group we conclude በአንድ ቤተሰብ ውስጥ ማዘር ኤርን የምታደርገው ከአባቷ ግማሽ ነው፣ ከሌሎቹ ደግሞ እጥፍ የሆነውን ገቢ ታገኛለች። ስለዚህ ትክክል የሆነው ጥያቄ የትኛው ነው ይላል። እስኪ ይህን ጥያቄውን በደንብ ቪዲዮ ፖዝ አድርጋችሁ በደንብ ስሩትና መልሱን ኮሜንት ቦክስ ላይ አስቀምጡልኝ፣ አየዋለሁ። ኔክስት ከዚህ ጀምረን የሚቀጥሉትን ጥያቄዎች እንሰራለን ማለት ነው። ለዛሬው እዚህ ጋር ይበቃናል። ያው ቪዲዮ እንዳይረዝም ስጋና ቁምና ኔክስት ደግሞ የሚቀጥሉትን ጥያቄዎች መስራት እንችላለን ማለት ነው። ኔክስት እስከምንገናኝ መልካም ጊዜ ይሆንላችሁ። ይሄ ቪዲዮ ከተመቻችሁ ለጓደኞቻችሁ ሼር አድርጓቸው፣ ለ12ኛ ክፍል ተማሪዎች እንዲሁም ደግሞ ሌላ ቱቶሪያል የተሰሩ የተለያዩ ሰብጀክት ቱቶሪያሎችን ዩቲዩብ ቻናል ላይ ማግኘት ትችላላችሁ። እኛንም ገብታችሁ በቀላሉ አክሰስ ማድረግ ትችላላችሁ ማለት ነው። ኔክስት በሌላ ቪዲዮ እስከምንገናኝ መልካም ጊዜ